የዘንድሮ የአረንጓዴ አሻራ መርሃ ግብር በአገር ደረጃ 5 ቢሊዮን ችግኝ ለመትከል እቅድ ተይዞ ስራ መጀመሩ ይታወሳል። በኦሮሚያ ክልልም ደረጃ 3.5 ቢሊዮን ችግኝ ለመትከል እቅድ ተይዞ ወደ ስራ መገባቱም ይታወሳል። ግንቦት 28 እንግዲህ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳን ጨምሮ የተለያዩ የክልሉ ከፍተኛ አመራሮች በወሊሶ ከተማ ተገኝተው የችግኝ መርሃ ግብሩን በይፋ አስጀምረዋል። በዛሬው ዕለትም በሴቶች ብቻ የሚካሄድ የአረንጓዴ አሻራ መርሃ ግብር በተለያዩ የክልሉ አካባቢዎች ተጀምሯል። ቢሾፍቱ ከተማ መርሃ ግብሩን ካስጀመሩ ከተሞች መካከል አንዷ ስትሆን ቢሾፍቱ ላይ በተካሄደው የአረንጓዴ አሻራ መርሃ ግብር ላይም የፌዴራል አቃቤ ሕግ ወይዘሮ አዳነች አቤቤን ጨምሮ የፌዴራልና የክልል ከፍተኛ ሴት አመራሮች ተገኝተዋል። የአቮካዶ የማንጎና የዘይቱን ችግኞች በመርሃ ግብሩ ላይ የተተከሉ የችግኝ አይነቶች ናቸው። መርሃ ግብሩን ያስጀመሩት ወይዘሮ አዳነች አቤቤ ችግኝ መትከል የሴቶችን ኢኮኖሚያዊ ተጠቃሚነት ለማረጋገጥና ማህበራዊ ችግሮቻቸውን ለማቃለል ከፍተኛ ሚና እንደሚኖረው ገልጸው በዛሬው ዕለት የተተከሉትን አይነት የችግኝ ዝርያዎችን መትከል ደግሞ ከዘርፉ ሴቶች ተጠቃሚ የሚሆኑበትን እድል በተሻለ ያሳድገዋል ብለዋል። ደኖች መመናመን፣ የአካባቢያችን አረንጓዴነት እየተቀየረ መሄድ፣ መድረቅ በዋናነት ሴቶችን ይጎዳል። ምክንያቱም የአካባቢያችን አየር ሲበከል በሽታ ነው የሚመጣው። በሽታ ቤተሰብ ውስጥ ሲገባ፣ ልጆችን ሲይዝ፣ ቤተሰብን ሲይዝ ትልቅ ሸክም ኃላፊነት ሴቶች ላይ ይወድቃል። የደኖች መመናመንና ድርቀት ውሃን ያጠፋል። ውሃን ለቤተሰብ ማቅረብ ደግሞ ትልቅ ኃላፊነት በማህበረሰባችን ውስጥ የሴቶች ነው። በተለያየ መንገድ ሴቶችን በተለየ ሁኔታ ይጎዳል። ኃላፊነትና ያለባቸውንም የስራ ጫና የሚጨምርባቸው ይሆናል። ስለዚህ ዛሬ ላይ ቆመን ነጋችንን ለማሳመር ነጋችንም ብቻ ሳይሆን ዛሬያችንም ተስፋ የተሞላበት ለማድረግ ሴቶች በተለየ ሁኔታ እዚህ ፕሮግራም ውስጥ መሳተፍ አለብን። በክልሉ በዘንድሮ ክረምት ለሚካሄደው የችግኝ ተከላ መርሃ ግብርም 200 ሺህ ሄክታር መሬት በጂፒኤስ ተለይቶ መዘጋጀቱ የተገለጸ ሲሆን እንደ ክልል ለመትከል እቅድ ከተያዘው 3.5 ቢሊዮን ችግኝ ውስጥም 40% የሚተከለው በሴቶች መሆኑን የኦሮሚያ ክልል ሴቶችና ሕጻናት ቢሮ ኃላፊ ወይዘሮ ሙና አህመድ ገልጸዋል። እንደ ኦሮሚያ ክልል ሴቶች የባለፈው ዓመት ተሞክሯችንን በማየት ባለፈው ዓመት በነበረው የአረንጓዴ አሻራ ውስጥ 30% ሴቶች ተሳትፈዋል። ያንን ከፍ አድርገን ዘንድሮ 40% ሴቶች መሳተፍ አለባቸው በሚል በዚህ ደረጃ እቅድ ተይዟል። ለዚህ እቅድ ትግበራ ያግዝ ዘንድም ለአንድ ሳምንት የሚቆይ የንቅናቄ መርሃ ግብር ተዘጋጅቶ ከዛሬ ጀምሮ ወደ ተግባር የተገባ መሆኑን ያነሱት ቢሮ ኃላፊዋ በችግኞች መመናመን ምክንያት ደግሞ ሴት በብዙ መልኩ ተጎጂ በመሆኗ ይህንን መቀነስ ዋነኛው ምክንያት መሆኑን ጠቅሰዋል። 4 ሚሊዮን ሴቶችን በማሳተፍ በአንድ ሳምንት ውስጥ 120 ሚሊዮን ችግኞችን እንተክላለን ነው። ይሄ የምናደርግበት ምክንያት በአየር ንብረትም ለውጥ ይሁን ወንዞች በመድረቃቸውም ምክንያት በተለያየ ምክንያት የምንጎዳው ሴቶች ስለሆን ማለት ነው። የቢሾፍቱ ከተማ ከንቲባ የሆኑት ወይዘሮ አለምጻይ ሽፈራውም ቢሾፍቱ ከተማ ቀድሞውንም በአረንጓዴ ልማት ስራ ላይ ሰፋፊ ስራዎችን ስትሰራ መቆየቷን በማንሳት ይህንኑ በተጠናከረ መልኩ በማስቀጠል በዘንድሮ የአረንጓዴ አሻራ መርሃ ግብርም ከ2 ሚሊዮን በላይ ችግኞችን ለመትከልና ለመንከባከብም ጭምር በትኩረት እየሰሩ መሆኑን አንስተዋል። አምናም የተከላቸው ችግኝ አብዛኛውን ወደ 86% በላይ የያዙና እየተንከባከብናቸው መሆኑ ነው። ስለዚህ መትከል ብቻ ሳይሆን እስከ መጨረሻ ተንከባክበን ማድረግ የሚገባን የሚያድረስ የሚገባው ደረጃ ላይ ማድረስ መቻል አለብን የሚለውን ነገር ቅድመ ዝግጅት ውስጥም ሰፊ ውይይት ያደረግንበት መንገድ ነው። በመርሃ ግብሩ ላይ ተገኝተው ችግኝ ሲተክሉ ያገኘናቸው የቢሾፍቱ ከተማ ሴቶችም ዛሬ የተከሉት ችግኝ ለቀጣዩ ትውልድ ለም ሀገርን ለማስረከብ ትልቅ ድርሻ የሚኖረው በመሆኑ ችግኞቹን ተንከባክበው ለማሳደግም ዝግጁ መሆናቸውን ገልጸዋል። ዛሬ የአትክልት አሻራችንን ስናስቀምጥ ማስቀመጥ ብቻ አይደለም፣ 600 ችግኞች ስናስቀምጥ ዞረን ነገም ተነጎዳም ማብቀሉንና ማፍራቱን ተንከባክበን ኮትኩተን ውሃ ማጠጣት ከኛ ይጠበቃል። ቤተሰብ እንደሚጠይቅ ጎራ ብለን ይህን አትክልት አይተነው ውሃ የምንፈልግ ከሆነ ውሃ ጠጥተን ቆሻሻ ካለበት አንስተን መንከባከብ አለብን እና ለምንድን ነው የነገ ተስፋችን ነው፣ የልጆቻችን ተስፋ ነው። መርሃ ግብሩ ከተጀመረባቸው አካባቢዎች ውስጥም ሱሉልታ አንዱ ሲሆን የኦሮሚያ ብልጽግና ፓርቲ ሴቶች ሊግ አባላትም በተካሄደው የሴቶች የአረንጓዴ አሻራ መርሃ ግብር ማስጀመሪያ መርሃ ግብር ላይ ተገኝተው ችግኞችን የተከሉ ሲሆን ችግኝ መትከል ብቻውን ግብ ባለመሆኑም በመንከባከብ ላይ በትኩረት እንደሚሰሩ ገልጸዋል። ቀጣይም ይሄ ቦታ በሴቶች አደረጃጀት ተይዞ በበላይነት በየጊዜው የሚያስፈልገውን እንክብካቤ የምናደርግበትና ሳይት ፕላንም ወስደን በጂፒኤስ ውስጥም ሆኖ ቀጣይም የምናለማው ነው። ተከለም መሄድ ብቻ ሳይሆን በዛ ደረጃ ነው እንግዲህ እቅዳችን። በመርሃ ግብሩ ማስጀመሪያ ላይ በክብር እንግድነት የተገኙት
የቤቶችና ኮንስትራክሽን ሚኒስትር ኢንጂነር አይሻ መሐመድም ማንኛውም እቅድ ያለ ሴቶች ተሳትፎ ግቡ ስለማይመታ የተለያዩ የሴት አደረጃጀቶች በዚህ መልኩ መሳተፋቸው እቅዱ እንዲሳካ ያስችለዋል ብለዋል። ሴቶች ያልተሳተፉበት ምንም አይነት ልማት ግቡን አይመታም። ስለዚህ ይሄ ደግሞ የመርሃ ግብር የአረንጓዴ አሻራ መርሃ ግብር በተለያዩ ቦታዎች ላይ በቤቶቻችን አካባቢ፣ በመንገድ ዳር፣ በወንዝ ዳርቻ፣ በተለያዩ በተሸረሸሩና ለድርቅ የተጋለጡ አካባቢዎችን መልሶ ለማቋቋም የሚጠቅመንና እንደ ሀገር በአየር ንብረት ለውጥ ምክንያት ኢትዮጵያ ላይ እየደረሰ ያለውን ተጽዕኖን የሚቀንስ ስለሆነ ሕዝቡ ጥቅሙን አውቆ እንዲንቀሳቀስ እንደዚህ አይነት አደረጃጀቶች ትልቅ አስተዋጽኦ አላቸው። ስለዚህ ይሄ ነገር ሰምቶ እንደ ሀገር እንደምንሰራው ተስፋ አደርጋለሁ።